ስሜ ዳግማዊ ሸዋንግዛው ይባላል። በሳፋሪኮም ኢትዮጵያ ውስጥ ኤክስተርናል አፌርስ እና ሬጉላቶሪ ቲም DFS ወይም ደግሞ ዲጂታል ፋይናንሻል ሰርቪስስ የሚባለውን ሰርቪስ ወደ ኢትዮጵያ ለማምጣት ከሚሰራው ቲም ጋር አጋዥኝ እየሰራው ገኛለሁ። በታንዛኒያ እና በኬንያ በነበረኝ ቆይታ ውስጥም ያየሁት ነገር ምንድነው? ይሄ ፕላትፎርም የብዙዎችን ህይወት የቀየረ ሲስተም ነው። ስለዚህ ያ ለኢትዮጵያና ለኢትዮጵያ ወጣት ለኢትዮጵያ ገበሬ ቢመጣ ብዙ ለውጥ ማምጣት ይችላል። በወረቀት ላይ ኢምፓክትን ስናወራ ማሳመን ላይችል ይችላል፣ ግን ሄደን በመናይ ጊዜ እንዴት ሰዎችን መቀየር እንደሚችል ኢኮሲስተሙ እንዴት እንደሚሰራ ማየት መቻል እጅግ በጣም የተለየ understanding ni fetral Ethiopia agarachin serto meqeyer mi fellgo wotatoch yallubat agar nich na kaza ansar DFS bebahariu enabler no miasfellgewon financial inclusion agarita ust lemamtat tilik platform selezi Ethiopia agarachin ust ihe service bimata yenenyan wotatoch yemesratna yemellot aqim magez michil platform on ichilal DFS berasu yetelayaye nature allo Kenya lay indito operate yadergal ታንዛኒያ ላይ እንዴት ኦፕሬት ያደርጋል። ስለዚህ እኛ ጋር ሲመጣ በእኛው ሞልድ እንድናደርገው ትልቅ ኢንሳይት የሚሰጥ ቪዚት ነው። እንግዲህ ሳፋሪኮም ኢትዮጵያን ለመቀላቀል ወሰንኩት። እኔ ፐርሰናሊ ሀገሬን መጥቀም የምችልበት ፕሮጀክት ላይ መሳተፍ ፈልግ ነበር። እንግዲህ ሳፋሪኮም የተለያዩ ትልልቅ ድርጅቶች ድምር ውጤት ነው። ጆይን ያደረኩበት አንዱ ምክንያት ከነኚህ ድርጅቶች ልምድ ለመውሰድ ቴክኖሎጂ ትራንስፈር እንዲኖረን ለመማርና ሀገሬን ለማገልገል ነው።